የሰርክ አዲስ ተባል ይባላል የፈዘል ቀበሌ ሰብል ልማትና ጥበቃ ባለሙያ ነኝ። አሁን የምንገኘው በአማራ ክልል በምዕራብ ጎጃም ዞን በቡሬ ዙሪያ ወረዳ በፈዘል ቀበሌ ልዩ ስሟ ማልትን በምትባል ጎጥ ነው። በዛሬው ዕለት የምናየው በሞዴል አርሶ አደር ባቶ ወርቁ ገበየው ቤት ሳይንሱን የጠበቀ ኮምፖስት ወይንም ጥራቱን የጠበቀ ኮምፖስት እንዴት እንደምንሰራና ጥቅሙን ያስረዳናል። በጋራ እንመልከት። እሺ ጥሩ ነው። አንቺም ያው በቀጠሮሽ ጥሩ ደርሰሽልናል። እኛም ያለውን ነገሮችን አዘጋጅተን ማተረላሎችን ጠቅላላ እየጠበቅሽ ነው። ልጆችን ይዤ ያው አዘጋጅተናል። አሁን እንጀምር። አበወርቁ ኮምፖስት ለመስራት ያነሳሳ ነገር ምንድን ነው? ይህን ኮምፖስት ለማበጀት የተነሳሳውበት እዚህ ቀደም በአንድ ገመድ መሬት አንድ ሜዞ ማዳበሪያ ነበር የሚበቃን። ያን አንድ ሜዞ ማዳበሪያ ለመቅረስ ያው እንግዲህ ባሎች ቁሳቁሶች ለምነቱን ጠብቀን መሬታችንን ለመጠቀም ስለፈለግኩ ነው። እና ግን ቀደም የምንሰራው ኮምፖስት ዝም ብሎ በቃ ጥራት የሌለው ቤቱን ምኑን እያደረግን ዝም ብለን እንዲያው ያን ጥራት የሌለው ስለሆነ መሬቱን ለም ስለማልጠበቀልን ፈልጌ ነው። ጥሩ ነው። እሺ አገላለጽ አበወርቁ፣ ከበፊት አሰራርህ ተለውጠህ ጥራት ያለው ኮምፖስት ለመስራት ነው አስበህ የገለጽክልኝ። ስለዚህ ወጥ አመራረጥ ምን ይመስላል? እኔ ወጥ አመራረጥ አንደኛ ባህር ዛፍ እና ጥድ ስር ኮምፖስት ሲሰራ አሲድ ስላለው አይጠቅምም። ሁለተኛ እኔ ይህችን ቦታ ያመረጥኩኝ ጥላ አንፈልጌ ነው። እቺ ተፈላጊ ቅጠል ስላላት ጥላው አንፈልጌ ነው። ሶስተኛ ደግሞ ይሄ ምናልባት ጎርፍ አይገባው፣ ደግሞ በጣም ላይ ሰርቼ ብሰራው ምናልባት ዳስ ስራ ይለኛል። ተዳስ ተጉልበት ለመቆጠብ ይህችን እንች ላይ በጥላ ላይ መርጫታለሁ። ደግሞ ለመገልበጥም ሰፋ ያለ ቦታ ስላለ ሰፊ ስለሆነ በዚያች ያችን እንዳቻ አድርጌ ገልብጬ ለማገላበጥ እንትን ለማለት ፈልጌ ነው። የአንደኛም ያው እንግዲህ ቦታው ጥሩ ነው፣ ሰፊ ነው ብዬ ነው የመረጥኩት። ጥሩ ነው እንግዲህ የቦታ አመራረጥህን እንዲገልጽህልኛል። አሁን ደግሞ እስኪ ኮምፖስትን ለማዘጋጀት የምትጠቀምባቸው ቁሳቁሶች ታስረዳይ ትችላለህ? እሺ አስረዳሻለሁ። እሺ እንግዲህ ያለው ቁሳቁሶች ኮምፖስት ሰራ አና ይሄ እንግዲህ ይሄ በስር የሚደረግ ደረቅ ሳር አዛባ ነው። ይሄ በላይ ተደረቁ ሳር በራስ የሚደረግ በት ነው፣ አዛባ ነው። ይሄ ደግሞ እንግዲህ በበቱ ላይ የሚደረግ አመር ነው። ይሄ የተዘጋጀ ጨፍ ሳር ነው። ቅጠላ ቅጠሎች ናቸው፣ የተቀላቀሉ ናቸው። ዋንዛ ቅጠል፣ ብሳና ቅጠል፣ ጎመን ቅጠል፣ ጫቅማ ቅጠል፣ ሙጃ ከባህር ዛፍና ከጥድ ነጣ የሆኑ ናቸው እነዚህ። ይሄ የጫካ አፈር ነው። ይሄ በጣም ንጡህ የሆነ ቅጠላ ቅጠል የረገፈበት ተትልልቅ ዛፎች ተዋንዛ ተብሳና ስር የተቆፈረ አፈር ነው። ይሄ ቀልዝ ነው ራሱ። ይቺ ያው ደግሞ ይቺ ጫቅማ ናት። ጥቅሙ አንድ ሁለት ሶስት ነው፣ አንድ አይደለም ጥቅሙ። ጥቅሙ ይሄ የሚያደርግልን ኮምፖስ መብሰልና ለመብሰሉ መገናኘቱ የሚያሳየን ነው። ተብላላ ኮምፖስት መገልበጥ ወደ መገልበጥ ዝግጁነት መሆን ነው ማለት ነው። አሁን እንግዲህ ተቅድሞ ተጨማሪ ስራ ለማሰራት ለሚያስፈልጉ መሳሪያዎች አንደኛ እቺ ቅንባናት ተጫካ አፈር የምናመጣባት ነው። ጫካ አፈርም እናመጣባት አለን የምንቀላቅልበት፣ እንደገና በቱን ማውጠን የምንሰራባት ነን። ይቺ ደግሞ ማስተካከያ የመሬቱ ማስተካከያ ናት። እቺ አድማ ናት፣ አካባቢንትን ማነዛቢያ ናት፣ የመሬቱ ማስተካከያ ናት። እቺ ደግሞ አካፋ ናት። እቺ አካፋ አይቱ አፈርንም እናፍስባታለን በቱንም ማፍሰን በዚያ ላይ ኮምፖስት የምንሰራባት ናት። ይችም አድማ ናት። ቅድም እንደነገርኳቸው ያው ናት፣ ያው መቆፈሪያ ናት፣ ማስተካከያ ናት። እቺ አሁን እቺ በእኔ ክንድ ሁለት ናት። አንድ ሜትር ማለት ናት። ክንድ እየነካ ነው ያው እንግዲህ ሁለት ሏትዋን ክንድ በሜትር እያደረግነ በዚች የለካን መስራት ነው። አሁን እንግዲህ ይህም ልጆች ናቸው፣ ያው የስራው ባላጋር ናቸው፣ አብረውኝ ስራ የሚያግዙ ናቸው። እንግዲህ ይኸውልሽ ቅድም እንደነገርኩሽ ያው ሁሉ የተባለውን ሁላ ቅድም ስንል ቆይተናል። አሁን እንግዲህ ኮምፖስ አሰራሩን ያው በተግባር እንግዲህ ልሰራና ላሳይሽ ነው፣ በተግባር ሊሰራ ነው። እሺ ጥሩ ነው፣ እንየው።
ይሄድና አዚያ ላይ ይቀመጣል የግድም እንዳናረግና እንበትንና በቃ ማማረስ ማገናኘት ነው እሺ አባወርቁ እንግዲህ ከጅምሩ አሪፍ ነው ከዚህ በኋላ ያለውን አጨራረስ ልጆችን ይዘህ እኔ ሌላ አርሶ አደርጋ ስለምደርስ አንተ ትጨርሳቸዋለህ ነገር ግን ደስ ያለኝ ነገር ቢኖር የኮምፖስት አጀማመርህና አገላለጽ በጣም ደስና የሚልና የሚያምር ነው ጥቅሙንም ተረርተዋል ለወደፊት የሚያመጣውን ነገር ተረርተዋል ነገር ግን ከመጨረስና አንተና እኔ ከመለያየታችን በፊት የአካባቢያችን አርሶ አደሮች አንተን በፊት እንደነገርህን የኮምፖስት አሰራር ስልታቸው እንደዚህ አልነበረም ዝም ብሎ አበት በማጠራቀም አዛባውን በማጠራቀም ብቻ ኮምፖስት ብለው ዝም ብለው ብቻ በማዳበሪያ ውድነት ይጠበሳሉ ስለዚህ እነሱም ያንተን ፈለግ ተከትለው ይህንን ነገር ተጠቅመው ከዳ ነጻ ሆነው ከብድር ከምን ነጻ ሆነው ይህንን ተጠቅመው መሬታቸውንም ለወደፊት አበልጽገው ለልጅ ልጃቸው የሚተላለፍ ያደርጉ ዘንድ ለእኛ አካባቢ አርሶ አደርም ሆነ ለመላው አርሶ አደር የምታስተላልፈው መልእክት ካለ እድል ይስጥ እሺ እንግዲህ እኔ የማስተላልፈው ያለኝ እድል ተሰጠኝ አሁን እኔም እንደ ቻርጄ ሰርቼ እኔም እንደ ያው እንደኔ ሰርቶ እንዲጠቀም ነው ህብረተሰቡን ያው መልእክቱን አስተላልፋለሁ እንደኔ በቃ እንደ ቻርጎ ሰርቶ ጥራት ያለው ኮምፖስት ተጠቅሞ በቃ በማሳው ላይ በትኖ እንዲህ አድርጎ ያው ግባት እንዲቀንስ መልእክት አስተላልፋለሁ ነው ማለት በሉ ደህና ሁኑ አይዟችሁ እሺ እንግዲህ ደህና ሁኝ ያሉትን የሌሎችን አይቼ ደግሞ አፈጻጸማችሁን መጥቼ አይዋለሁ እሺ በይ እንግዲህ በርቱ ደህና ሁኝ በይ እሺ ዛሬ በአቶ ባርሳደር ባቶ ወርቁ ገበየው ላይ የኮምፖስት አዘገጃጀትንና ጥቅሙ ምን ይመስላል የሚለውን በእያንዳንዱን አይተናል ሌላውም ባርሳደር የአቶ ወርቁ ገበየውን ፈለግ ተከትሎ እንደዚህ አይነት ኮምፖስት ቢያዘጋጅና ጥራቱን የጠበቀ ኮምፖስት አዘጋጅቶ ምርትና ምርታማነትን ጨምሮ እንዲሁም ያፈርን ለምነት በማስተካከል ለትውልድ የሚቆይን መሬት ወይንም ለምነቱን የጠበቀ መሬት ያኖር ዘንድ ያሳሰብን ሁሉም አርሶ አደር በመወክሮ ወስዶ ትክክለኛ ጥራቱን የጠበቀ ኮምፖስት በማዘጋጀት የግባትን መጠንን በጥፍ በመቀነስ እንዲሁም ደግሞ ግባችን የሆነውን ምርትና ምርታማነትን ያሳድግ ዘንድ መልእክቴን አስተላልፋለሁ አመሰግናለሁ